መንግስት ሁሉን ትገዛለች ሲባል በሰው መንግስት ውስጥ ያለውን ሁሉ የምትገዛ ሌላ መንግስት አለች። እሷ ምን የመንግስት ነች? የእግዚአብሔር መንግስት ነች። አሁን እንግዲህ ያንተ ገዥነት፣ ያንተ ከፍታ፣ ያንተ ክብር የሚወሰነው በዚህ መንግስት ባለህ መረዳትና እዚህ መንግስት ውስጥ ባለህ ድርሻ ልክ ነው። የእግዚአብሔር ቅባትም ፍሎ እንዲያረግ እንዲሰራ ከፈለጋችሁ ሁሉም ነገር እግዚአብሔር እንደፈቀደ ሰው እንዲፈወስ፣ ታሪክ እንዲቀየር፣ እግዚአብሔር አምላክ ከፍ ከፍ እንዲያረገን የምንፈልግ ከሆነ በዚህኛው መንግስት አስተዳደር ውስጥ መኖራችን እርግጠኛ መሆን አለብን። በዚች መንግስት ውስጥ ዜጋ ለመሆን መወለድ ነው። ሁለተኛው ደግሞ እቺ የመንግስት ስርዓት በህይወታችሁ እንድትቀጥል የሚያደርገው እንደ ህፃን መሆን። እንደ ህፃናት ካልሆናችሁ የእግዚአብሔርን መንግስት አትወርሱም። ማለት ንጹህ ህሊና፣ ንጹህ አስተሳሰብ፣ እግዚአብሔርን የሚወድ በእግዚአብሔር ዓለም ውስጥ እግዚአብሔርን የሚፈራ ማንነት ያለው ሰው በዚች መንግስት ውስጥ ይንቀሳቀሳል። እስከዛሬ በህይወታችን ላይ ሲመላለስ የነበረውን ኔጌቲቭ ፓርት ወይም የማይገባ የህይወት አይነት በጨለማ ዓለም ተጽዕኖ ምክንያት በህይወታችን ላይ፣ በኑሯችን ላይ፣ በመንገዳችን ላይ፣ በትርፋችን ላይ የመጣውን ሁሉ ዛሬ እንደ እግዚአብሔር ሰው አይ ፕሮፌሳይ የመጨረሻ ግብአተ መሬቱ ይፈጸማል። አሜን። መቅበር እንደሚፈልግ ወይም እቀብራለሁ ብሎ የሚያምን ሰው ብቻ ጮሆ አሜን እንዲል ይፈልጋል። አሜን። እግዚአብሔር አምላክ ፊት የምፈልገው አዲስ ነገር ነው። አይ ኒድ ቼንጅ። ማኑ ለውጥ የራበው ሰው ማለት በረሃባችሁ ልክ ነው የምትቀበሉት። የረሃባችሁ ልክ ነው የምትገቡበትን የምትደርሱበትን ነገር የሚወስነው። እንደው ዝም ብላችሁ የምታስቡት ከሆነ አይሆንም። ግን ጄኒውንሊ አሁንም ስለ ለውጥ የሚያሳስበው ሰው አለ እዚህ ውስጥ? ለእንደዚህ አይነት ሰዎች ነው መልእክት ያለኝ ዛሬ። ስለ ለውጥ አይ ኒድ ቼንጅ ጋድ። ለውጥ እፈልጋለሁ፣ በህይወቴ ለውጥ እፈልጋለሁ፣ በትምህርት ለውጥ እፈልጋለሁ፣ በስራ ለውጥ እፈልጋለሁ፣ በኢኮኖሚ ስታተስ ለውጥ እፈልጋለሁ፣ በአስተሳሰብ ለውጥ እፈልጋለሁ፣ በእግዚአብሔር መለኮታዊ እጅና ቅባት ለውጥ እፈልጋለሁ፣ በሁሉም ስታተሶቼ አይ ኒድ ቼንጅ የሚል ሰው አለ እዚህ ውስጥ? ዛሬ በኢየሱስ ክርስቶስ ስም በ2017 ደጋግሜ ነው አይ ፕሮፌሳይ በላያችሁ ላይ የምናገረው። አሜን። ደጋግሜ በላያችሁ ላይ ተነብይባችኋል። አሜን። በኢየሱስ ስም ለውጥ ይሆናል። አሜን። አሜን አሜን አላላምስ? አሜን። እስኪ አንድ ሰው ብልክ ብሎ ለውጥ ይሆናል ይበል። ለውጥ ይሆናል። ለውጥ እፈልጋለሁ በሉ። ለውጥ እፈልጋለሁ። ቁጭ በሉ። አብርሃምን እግዚአብሔር መጣና እንደዚህ አለው። ኢንፋክት እግዚአብሔር አምላክ ሊያስወርሰው የፈለገውን ነገር ያስወረሰው በእይታው ልክ ነው። እንስቲ አይንህን አንሳና እስቲ ተመልከት አለው። አይን ማየት እስከሚችልበት ድረስ። በነገራችን ላይ የእናንተ ለውጥ ቦታውን የሚይዘው ማየት እስከምትችሉበት ድረስ ነው። አሁን አንተና አንተና አንድ ሁለት የተለያዩ ሰዎች አምጥቼ ምንድን ነው የሚታያችሁ እስከ የት ድረስ ነው መለወጥ የምትፈልጉት ቢል፣ አንዳንድ ሰው በቃ እኔ የራሴ ቤት ለአንድ ክፍልም ብትሆን ካገኘሁ ይበቃኛል ይላል። አንዳንዱ ሰው ደግሞ ኖ ኖ ኖ ኖ ኖ በስሜ 12 ክፍል ቤት እንዲኖረኝ እፈልጋለሁ ይላል። ያየው ነው፣ እስከዚህ ነው የሚያየው እሱ። አንዳንዱ ደግሞ ኖ እዚህ ከተማ ብቻ አይበቃኝም፣ አዲስ አበባ አንድ ያስፈልገኛል፣ ወደ ምስራቅ አንድ ያስፈልገኛል፣ ወደ ምዕራብ፣ ወደ ሰሜን አንድ ያስፈልገኛል። አንዱ ደግሞ በጠይቀው ኖ ኖ ኖ ኖ ይሄን መኖሪያ ብቻ ምን ያደርግልኛል፣ ለሌሎች ሰዎች በረከት የምሆንበት ትልቅ ካምፓኒ ያስፈልገኛል ይላል። አንዱ ደግሞ ስጠይቀው እንደዛ እንደዚህ ነው። አምስቱም ወይም አራቱም የምጠይቃቸው ሰዎች የሚመልሱልኝ ምን ያሉትን ነው? እስቲ ያዩትን በሉ። ያዩትን ለውጥ እስከምን ድረስ ነው የምትፈልገው? ማየት የምትችለው ድረስ ነው የምትለወጠው? አንዳንዱ ሰው ዳርቻዬ ከኢትዮጵያ ምድር ተነስቶ የዓለምን ትላልቅ ከተሞች የሚያልፍ ይሁን ይላል። ያየው ነው፣ ምንም ልታረገው አትችልም። አንዳንዱ ደግሞ እሱ አይታየውም፣ እሱ አይታየውም፣ እዚቹ ቢሾፍቱ የሚታየው ብቻ አለ፣ እዚቹ ከተማ ብቻ ኢቭን እዛ ያለው አዲስ አበባ የሚታየው ነገር ወደ ምስራቅም ወደ ማይታየው ሰው አለ፣ እይታ ነው። ስለዚህ አብርሃም መጣን፣ እግዚአብሔር መጣና አብርሃም አለ፣ እስቲ አይንህ ማየት እስከሚችለው አጠገባቸው ያለውን ሰው እስቲ ለውጥ ማየት የምትችለውን ያህል አስበሉት። አጠገባቸው ያለውን ሰው ማየት የምትችለውን ያክል አስብ። እስኪ ምን ድረስ ነው የምታየው? እስቲ ለውጥህ ምን ድረስ እንዲሆን ነው? ወይኔ አንዳንዱ ሰው
ቁርስ መስራት ብቻ ነው የሚያየው አንድ አንድ ሰው እንደዚህ ነው በቃ እኔ እንደው የምግብ ዋስትና ይረጋጋጥልኝ እንጂ ሌላ አልፈልግም ይላል ማየት የሚችለው እስከዚህ ድረስ ነው ማለት እስኪ አንድ ሰው እንደዚህ ይበል አይን ጋር አርገው እስቲ ጄል አሁን አንድ አንድ ሰው እዚህ ድረስ ነው የሚያየው እስቲ ራቅ አርገው አንድ ሰው እስቲ ደሞ አረቀው እስቲ እንደው በቃ እንደዚህ ነው እይታ አብርሃምን መጣና እስቲ የቱ ጋር ነው የምታየዋል እስከየት ድረስ ነው አይን ማየት እስከሚችለው ያለውና ልክ ሲያይ በቃ ዘርህን ማናቪያ ክላብ ያንተን በረከት ያንተን ከፍታና ርቀት ልክ እንደዚህ አርቀዋል ነው አሜን እስኪ ደሞ ዝቅ በልና የምድርን አሽዋ ካውንት ለማድረግ ለመቁጠር ሞክራለሁ እስቲ ሲያዩ በዛበት የብዛቱ ልክ ልብ ውስጥ እንደታተመበት ልክ ከተረዳ በኋላ እግዚአብሔር እንደዚህ አለ ዘርህን አሩ ልክ እንደዚህ አሽዋ የማይቆጠር አርገዋል አሜን አያችሁ የናንተ የስፋት ልክ የግዛቶቻችሁ ልክ የቴሪቶሪያችሁ ልክ ማየት እስከምትችሉት ነው አሜን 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 አንድ ሰው አሜን ይበል አሜን ዛሬ ለውጥ ፈልጋለሁ ስትሉ ያመት ባል ኒው ኢየር ልብስ እስከመግዛት ነው ብሎ የሚያስባለ ለውጡን ለውጥ ማለት ለሱ ይሄ ነው እንደዚህ ከሆነ ሷንች ብቻ ነው የምትቀበሉት ግን ሩቅ የሚያስብ ሰው አለ እስቲ ሰፋ ያለ ነገር ሰፋ እግዚአብሔርም ሲናገር ድንኳንን አስፋ ካስማችን ወጠር እግዚአብሔር ዳርቻ እንደዚህ ያሰፋል ተብሎ እንደተጻፈ የሚያምን ሰው ሰፋ ያለ ነገር የሚያስብ ሰው በእግዚአብሔር ፊት ያሰብከውን እንደዛው ትሆናለህ አሜን look ሁለት ሰው ሶስት ሰው ብቻ ነው አሜን ያለው አንዳንድ ጉዳዩ አይደለም ጉዳዩ ላልሆነ ሰው እኔም አልናገርም ጉዳዬ ነው ብሎ የሚያስብ ዳርቻ ራቅ ይበል ብሎ የሚያስብ አይ ፕሮፌሳይ ያያችሁትን ያህል ትሰፋላችሁ አሜን ያያችሁትን ያህል ትለወጣላችሁ አሜን ያያችሁት ያህል ከፍ ትላላችሁ አሜን ያያችሁትን ያህል ትከብራላችሁ አሜን ያየሁትን ያህል በሉ እስቲ ያየሁትን ያክል ከፍ ከፍል ዘንድ በሉ ከፍ ከፍል ዘንድ እጀምራለሁ የኔ ከፍታ በሉ የኔ ከፍታ የማይወልክ ነው በሉ የማይወልክ ነው አባቶ በሉ አባቶ አይ ዘንድ በሉ አይ ዘንድ እርዳኝ እርዳኝ አሜን ስፒሪቹዋል መንፈሳዊ ነው ኢየሱስ መጣና የበርጤሌሜዎስን ጩኸት ሰምቶ ቆሞ ምን አደርግል ዘን ተወዳለስል ማይ ፕሮብሌም አለ የሳይት ነው አለ በቃ ማዲቫ ኮሪቫዲያም እጆቻችሁን አንሱና አይ ዘንድ በሉ እስቲ አይ ዘንድ እወዳለሁ በሉ እወዳለሁ ትልቅ ነገር በሉ ትልቅ ነገር ማየት እንድችል ማየት እንድችል አርዳኝ በሉ አርካኝ ምክንያቱም በሉ ምክንያቱም ያየሁትን ያየሁትን አንተ ትሰጠኛለህና አንተ ትሰጠኛለህ አሜን ሐራባጋዲያቮስ ይፍራዲያማ እና ትንሽ ነገር ሳይሆን ትልቅ ነገር ተጠብቃለሁ የሚል ሰው ዝም ብለ አትለው ማንተ ዝም ብለ አታወራ ማንተ ማናዲያ ኮራቢዲያም በኢየሱስ ክርስቶስም 2017 የከፍታና የክብር አመት እንደዛ ይሆንላችሁ አሜን አንድ ሰው ጮሆ አሜን ይበል አሜን ቁጭ በሉ ኢየሱስ ይባረክ አሜን አሜን እግዚአብሔር አምላክ በ2017 ላይ ከሚነገረው የትንቢት ሐሳብ ጋር የነገረን አንድ ዕለት ነበር የእግዚአብሔር መንግስት አስተሳሰብ እንዲኖረን ከፍታና ክብር ያለው መንግስቱ ውስጥ ነው ከመንግስቱ ውጪ አይደለም ይያለ እግዚአብሔር ይናገር ነበር ትንሽ ነገር ነግራችሁና እንጸልያለን እግዚአብሔር አምላክ ይባረክ አሜን አሁን አንዳንድ ጊዜ የእግዚአብሔር መንግስት የሚባለው ስዕሉም እንዳይጠፋባችሁ አንድ ነገር ላርግ አሁንኛ የምንኖረው በምን መንግስት ስር ነው በፍጥረት ዓለም የመንግስቱ ደግሞ ምን አለ ስርዓት አለ እስቲ የመንግስቱ ደግሞ ስርዓት አለ በሉ የመንግስቱ ደግሞ ስርዓት አለ በመንግስቱ ውስጥ ደግሞ እኔ ዜጋ ነኝ በሉ እስቲ በመንግስቱ ውስጥ ደግሞ እኔ ዜጋ ነኝ አንተ ምንድነህ ዜጋ ኦኬ መንግስት አለ ከዛስ ዜጋ አለ መንግስት እና ዜጋን ካየን በኋላ ደግሞ ስርዓት አለ ከዛ እነኚህ ሁሉ ደግሞ ምን አላቸው ቴሪቶሪ አላቸው ወይም እስቲ ግዛት አላቸው በሉ ግዛ
አሁን የኢትዮጵያ ግዛት ስንል በኢትዮጵያ መንግስት ስር የሚተዳደር ግዛት ማለት ነው። እውነት ነው? Yes. የኢትዮጵያ መንግስት ደግሞ ስርዓት አላት። የጀስቲስ የህግ ስርዓት አላት። አንድ ሰው ለማደግ ከፈለገ በኢኮኖሚ ኢኮኖሚውን የሚያሳድግበት ስርዓት አለ። መለወጥ ከፈለገ የሚለወጥበት ስርዓት አለ። ሁሉም ነገር እንደየአገሩ ሲስተም በመንግስቱ ውስጥ ያለ እንደዚህ አሁን እንደማወራው ነገር አለ። አሁን ይሄ የሰው መንግስት ነው። ልክ እንደዚሁ እስቲ ልክ እንደዚሁ በሉ። ልክ እንደዚሁ የእግዚአብሔር መንግስት የሚባላል። ዋ ካቲያ ቦሪያ ዳማሳ። እዚህ መንግስቱ ደግሞ የራሱ ስርዓት አለ። እዚህ መንግስቱ ውስጥ ንጉስ አለ። አሜን። እዚህ መንግስቱ ውስጥ ዜጋ አለ። አሜን። እዚህ መንግስቱ ውስጥ ርስት አለ የሚወረስ። አሜን። አማኒያ ኩራቫሺ ፕራዲያማ። አሁን መዝሙር ላይ ባለፈው እንዳነበብኩላችሁ መንግስት ሁሉን ትገዛለች ሲባል በሰው መንግስት ውስጥ ያለውን ሁሉ የምትገዛ ሌላ መንግስት አለች። እሷ ምን የመንግስት ነች? የእግዚአብሔር መንግስት ነች። አሜን። አሁን እንግዲህ ያንተ ገዥነት ያንተ ከፍታ ያንተ ክብር የሚወሰነው በዚህ መንግስት ባለህ መረዳትና እዚህ መንግስት ውስጥ ባለህ ድርሻ ልክ ነው። አሜን። አማዲያ ኮራቫሺ ካራቫሲ ፕራዲያ። የእግዚአብሔር ቅባትም ፍሎ እንዲያረግ እንዲሰራ ከፈለጋችሁ ሁሉም ነገር እግዚአብሔር እንደፈቀደ ሰው እንዲፈወስ ታሪክ እንዲቀየር እግዚአብሔር አምላክ ከፍ ከፍ እንዲያረገን የምንፈልግ ከሆነ በዚህኛው መንግስት አስተዳደር ውስጥ መኖራችን እርግጠኛ መሆን አለብን። አሜን አሜን አሜን። አጠገባችሁ ያለውን ሰው ከፍታና ክብር የሚወሰነው በሉ። ከፍታና ክብር የሚወሰነው በዚህ መንግስት ላይ በዚህ መንግስት ላይ በዚህ መንግስት ውስጥ በዚህ መንግስት ውስጥ ያለህን ድርሻና ያለህን ድርሻና ያለህን ከፍታ ያለህን ከፍታ ያለህን ቦታ ያለህን ቦታ ያለህን ነገር ሁሉ ያለህን ነገር ሁሉ ያለውን ሲስተም ሁሉ ያለውን ሲስተም ሁሉ በመረዳት ውስጥ ነው በመረዳት ውስጥ ነው። እቺ እግዚአብሔር መንግስት የምትወረሰት ናት አሉ። አንደኛው የመውረሻው መንገድ በዚች መንግስት ውስጥ ዜጋ ለመሆን መወለድ ነው። ሁለተኛው ደግሞ እቺ የመንግስት ራት በህይወታችሁ እንድትቀጥል የሚያረጋው እንደ ህፃን መሆን። እንደ ህፃናት ካልሆናችሁ የእግዚአብሔርን መንግስት አትወርሱም። ማለት ንጹህ ህሊና ንጹህ አስተሳሰብ እግዚአብሔርን የሚወድ በእግዚአብሔር ዓለም ውስጥ እግዚአብሔርን የሚፈራ ማንነት ያለው ሰው በዚች መንግስት ውስጥ ይንቀሳቀሳል። ኦኬ። ኢየሱስ ይባረክ። አሜን። የእግዚአብሔር ቃል እንደውም ጠቅላላ ባለፈው ስነግራችሁ ኢየሱስ ክርስቶስ የመጣው የእግዚአብሔርን መንግስት ለመስበክ ነው። አሜን። ዳግም ተወለዱ የሚል ስብከት የለው። እግዚአብሔር ልጅ ኢየሱስ ክርስቶስ ስለ ቦርን አገን ስለ ዳግም መወለድ የተናገረው አንድ ጊዜ ብቻ ነው። እሱም ግራ የገባው ጥቅስ የሚያቅ በምን ሁኔታ በዚህ መንግስት ውስጥ መጣቃለል እንዳለበት ስላልገባው በመወለድ ነው ብሎ ሊነግረው ዮሐንስ ወንጌል ምዕራፍ 3 ላይ አንድ ኒቆዲሞስ የሚባል ሰው አለ። ስለሱ ብቻ ተናገረ እንጂ ስብከቱ ሁሉ ዳግም ተወለዱ አይደለም። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ፣ የእግዚአብሔር መንግስት ሰብክ ዘንድ ይገባኛል፣ በዚች መንግስት ውስጥ በዚህ የሰው ስርዓትና ዓለም ውስጥ እንድትገዙ እግዚአብሔር ይፈልጋል። አሜን። አንድ ሰው ጮሆ አሜን ይበል። አሜን። ከዚህ በላይ ጮሁና አሜን በሉ። አሜን። ሃላማ ጋሪ ባዶቭሪ ሻክሊ ፕራዲያም። እጆቻችሁን አንሱና እኔ እዚህ ያለሁት በሉ። እኔ እዚህ ያለሁት ለመግዛት ነው። ለመግዛት ነው። እዚህ ያለሁት በሉ። እዚህ ያለሁት ለመግዛት ነው። ለመግዛት ነው። በእግዚአብሔር ቅባት በሉ። በእግዚአብሔር ቅባት በፍጥረታዊ ዓለም ላይ በተሻለ ሁኔታ እገዛለሁ። አሜን አሜን። እጆቻችሁን አንሱ። ቢዝነሱ የኔ ይሆናል በሉ። ቢዝነሱ የኔ ይሆናል። ኢኮኖሚው የኔ ይሆናል በሉ። ኢኮኖሚው የኔ ይሆናል። እግዚአብሔር አምላክ በሉ። እግዚአብሔር አምላክ በሰው ዓለምና በሰው ሥርዓት ውስጥ ከእግዚአብሔር መንግስት የተነሳ አንደኛ ሆናለሁ። አሜን። አላማሪያ ቦዲያ ካሳብሪካ ፓዲያ። ትክክለኛ
የዚህ የእግዚአብሔር መንግስት ስራት ገብቶ በእግዚአብሔር ቅባት የሚንቀሳቀሰው ከሆንክ እዚህ ዓለም ላይ ያለ ሰው በምንም አይበልጥም። አሜን። አንድ ሰው ጮሆ አይበልጠኝም ይበል። አይበልጠኝ። እጆቻችሁን አንሱ እስቲ። ጎረቤቶቻችሁ ጋራ እናንተ የተሻላችሁ ትሆናላችሁ። አሜን። በ2017 እንደዚህ ነው የሚለው፣ አንተ አካባቢ ላይ ካለው ሰው ትጀምራለህ አሁን። አሜን። ሰፈር መንደር ካለው ሰው ትጀምራለህ አሁን። አሜን። በኢየሱስ ክርስቶስም በኢኮኖሚ። አሜን። አሜን አሜን አሜን። በፋይናንስ። አሜን። ከፍ ከፍ ስትሉ አየው። አሜን። ሆነ የቆማችሁ ሰዎች። አሜን። ሆነ የቆማችሁ ሰዎች። አሜን። አሊያ ጎራ ባዲያማስ ፕራካዲያማ አይ ፕሮፌሳይ። አሜን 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 አሜን። ዴት ብዬ ነው የምናገረው ባካችሁ። አሁን አንዳንድ ነገሮችን ራሴን እያስገባው ብናገር ሌላ መልክ ስለሚይዝ ነው እንጂ በደንብ አስገብቼ ልዩነቴን እነግራችሁ ነበር። ግን በእናንተ ላውራ፣ በራሳችሁ ላውራ፣ በሚሆነው ነገር ላውራ። አሜን። ነዋን እጆቻችሁን አንሶ በጌታ በኢየሱስ ስም እናንተን ማንንም ሰው አይቀድማችሁም ይላልኩ። አሜን። ነዋን እንደዚህ መሆን የሚፈልግ ሰው የለም። ለምን ካላችሁ እግዚአብሔር አምላክ እናንተን በክርስቶስ ኢየሱስ ወደ እግዚአብሔር መንግስት ሲያፈልሳችሁ የእግዚአብሔር መንግስት ሐሳብ በዚህ መንግስት ውስጥ እንድትገዙ ነው። አሜን። አላማጂ ጋሮቫ ጋዲያባሲ ፕራዲያማ። እስኪ ዝም ብላችሁ እጆቻችሁን አንሱ። የተሻለ ቢዝነስ ይኖረኛል በሉ። የተሻለ ቢዝነስ ይኖረኛል። የተሻለ የትምህርት አቅም ይኖረኛል በሉ። የተሻለ የትምህርት አቅም ይኖረኛል። የተሻለ ተቀባይነት ይዛለሁ በሉ። የተሻለ ተቀባይነት ይዛለሁ። የተሻለ በር ይከፈትልኛል በሉ። የተሻለ በር ይከፈትልኛል። የተሻለ ከፍታ ላይ ወጣለሁ በሉ። የተሻለ ከፍታ ላይ ወጣለሁ። የተሻለ ክብር በኔ ይገለጣል በሉ። የተሻለ ክብር በኔ ይገለጣል። የተሻለ ኃይል በኔ ይገለጣል በሉ። የተሻለ ኃይል በኔ ይገለጣል። የተለየ ነገር በሉ። የተለየ ነገር በእግዚአብሔር መንግስቱ ውስጥ። በእግዚአብሔር መንግስቱ እግዚአብሔር ለኔ ይሰጠኛል በሉ። እግዚአብሔር ለኔ ይሰጠኛል። አሜን አሜን። አሜን አላለም አንድ ሰው? በ2017 የተሻለ ነገር ነው እንደዚህ ማየው። አሜን አሜን አሜን። የምትሄዱበት ቦታ የእናንተ መኪና ነው ፓርኪንግ የሚያጣበበው። አሜን። ለምን አሜን አትሉም አንተ? እንግዲህ አንድ ሰው ራቅ አድርጎ እኔ ስለ ዘመድ አላወራውም። በእግዚአብሔር መለኮታዊ ኃይልና ቅባት አንተን ከፍና ወደ ክብር የሚያወጣ የእግዚአብሔር ጉልበት በሕይወት ላይ እንደሚመጣ እግዚአብሔር ሲናገር አይተ ከሆነ ዘለ አሜን በል። አሜን። እግዚአብሔር አምላክ በመጠበቅ ውስጥ የተረዳኸውን ነገር ይሞላል። አሜን። ሻላቢና ኮራባ ሲያክላ ፕሪካቫዲያማስ እጆቻችሁን አንሶ በናዝሬቱ ጌታ በኢየሱስ ክርስቶስም የባንክ ቡካችሁ የሴቪንግ አካውንታችሁ ዜሮ አያሳይም በ2017። አሜን። በ2017 የእናንተን ቪዥን እቅድ ፕላን ፕሮግራም የሚሞላ የገንዘብ በረከት በኢየሱስ ስም ይከሰታል። አሜን አሜን። ተቀበሉ በኢየሱስ አንያ ዶቭራ ሳኪ ያላቡ ሻምሪካ ባዲያማሳ። እኔ ይኸው ሕያው እግዚአብሔር ምስክሬ ነው። አንድ ሰው አንድ ሰው አንድ ሰው አንድ ሰው ዊ አር ፕሮፌቲክ ዊ አር ፕሮፌቲክ ዊ አር ፕሮፌቲክ ዊ አር ፕሮፌቲክ። አሜን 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 አሜን። እኛ መንፈስ አይደለንም። እኛ በስጋ እግዚአብሔር ለመግዛት በዚች በሚታየው ዓለም ላይ የፈጠረን እግዚአብሔር ፐርፐዝ በእኛ ላይ ዓላማ በእኛ ላይ ያስቀመጠብን ሰዎች ነን። አሜን። አንድ ሰው ጮሆ አሜን ይበል። አሜን። መብላት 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 በራሱ ግብ አይደለም። እግዚአብሔር አምላክ ለሌላው በረከት የሚሆን ከፍታ ላይ ለማስቀመጥ ነው። አሜን ይፈልጋል። አሜን። ኒማራቫሲ ክላ ፕሮኮቮዲያማስ። አንድ ሰው ጮሆ አሜን ይበል። አሜን። ክብር ለጌታ ለኢየሱስ ይሁን። አሜን። አሁን እናንተ
አትሄዱም ከዚህ ምድር ትቆያላችሁ። አሜን። የገባው ሰው ብቻ ነው አሜን ያለው። አይ አትሄዱም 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 እናንተ አትሄዱም አትሄዱም አትሄዱም። በምድር ላይ እድሜያችሁ እንደ ሰማይ ዘመን ይሆናል። የዘመናችሁን ቁጥር እግዚአብሔር ይሞላዋል። በዚህ የእድሜ ቆይታ ውስጥ በስጋ ወራስ ስትኖሩ ግን አንደኛ ሆናችሁ ታልፋላችሁ ነው ያልኩት። እየገዛችሁ ትሄዳላችሁ ነው ያልኩት። አሜን። ሎራ ዲያ ሳካራቫሺ ክላፕራካዲያስ። አንድ ሰው ጮሆ አሜን ይበል። አሜን። የእግዚአብሔር መንግስት ስርዓት ምንድነው? አንዱ ልንገራችሁ፣ ቀድሜ ነገርኳችሁ እንደ ህፃን መሆን ፒውር ንጹህ ልብ መያዝ ነው። ሌላውስ ለምሳሌ አስራት ማውጣት የእግዚአብሔር መንግስት ስርዓት ነው። መባ በኩራት የእግዚአብሔር መንግስት ስርዓቱን መጠበቅ ያለበት ሰው ካለ በእግዚአብሔር መንግስት ውስጥ መጠበቅ እንዳለበት የሚያምን ሰው ከሆነ በእግዚአብሔር መንግስት ስርዓት ውስጥ አለ ማለት ነው። እነኚህ ነገሮች ብዙ ስርዓቶች አሉት። እነኚህ ነገር ማያደርግ በእግዚአብሔር መንግስት ውስጥ የለውም። መንግስት ውስጥ ነኝ ይላል ግን በስርዓት አይኖርም። ስለዚህ መንግስቱ ሱን ያገለግለው ማኒያኩላ ቫሺ ክራዲያማስ። እጆቻችሁን አንሶ እግዚአብሔር አምላክ ዛሬ በዚህ በጳጉሜ ወር አሜን በመጨረሻው እሁድ አሜን እግዚአብሔር አምላክ እናንተን በዚህ ቀን ጠርቶ ከሆነ ለመሞት አይደለም እናንተ ከዛ ለመሄድ አይደለም ኖ በዚህ ምድር ላይ ለመቆየት አሜን። በቆይታችሁ ውስጥ ደግሞ እግዚአብሔር አምላክ በሁሉ ገዥነትን ያስተምራችሁ ዘንድ አሜን። በሁሉ ከፍታን ያሳያችሁ ዘንድ አሜን። በሁሉ ከፍ ከፍ ትሉ ዘንድ አሜን። ተስፋ በዚህ ይሞላ ዘንድ አሜን። እግዚአብሔር አምላክ በዚህ ምድር ላይ ያቆያችኋል አሜን። ሲያጠገባችሁ ያለ ሰው እቆያለሁ በሉት። እቆያለሁ። ስቆይ ግን በሉ። ስቆይ ግን ሁሉንም ነገር እያስገዛልኝ ሁሉንም ነገር እያንበረከከልኝ ሁሉም ነገር በሉ ሁሉንም ነገር እየተገዛልኝ ነው ምኖረው አሜን። የሆነ ነገር ብትጀምሪ ያንቺ ነገር ከፍ ከፍ ማለት ይጀምራል። አሜን። ምክንያቱም በሰማይ መንግስት ስርዓት የሚደገፍ ነው። አሜን። የሆነ ቦታ ለመሄድ ብታቅጂ በሮች ይከፈታሉ። አሜን። ለምን? ያንተና ያንቺ ጉዳይ ስርዓቱ ሁሉም ነገር የሚፈጸመው ወይም የሚደገፈው በእግዚአብሔር ዓለም ውስጥ ባለ የመንግስቱ ስርዓት ነው። አሜን። ስለዚህ አናኪያ ሮቫዲያማ የተጻፈለሰው ነው። ኮሃላ የተጻፈለሰው ነው። ሲሄድ ይታወቃል። ተከፍቶ ይጠብቀዋል። አሜን። ሃላማ ሪቫሾ ክሊቭራዲያማ ሳፕሪዲያ። አንድ ሰው ጮሆ አሜን አላለም? አሜን። አንድ ሰው ጮሆ አሜን ይበል። አሜን። አንድ ሰው ጮሆ አሜን ይበል። አሜን። አስቀድማችሁ የእግዚአብሔርን መንግስት ፈልጉ ማለት ኃይማኖተኛ ሆኖ ማለት አይደለም። እንደዛኛው ቤት ስብከት ምን ያረጋል? አገራችን በሰማይ ነው። ዋናው ላይ ማለት ነው እንጂ እንደሱ ማለት አይደለም። አስቀድማችሁ የእግዚአብሔርን መንግስት ፈልጉ ማለት እንደዛ ማለት አይደለም። እንደዛ ተመረ ያለው ምን ያረጋል? ሄቨን ምን እዛም እስከምንሄድ ድረስ ይህ ድንኳን ኑሮ ነው። ምን ያረጋል? ያኛው እንደዚህ ነው። ምክንያቱም የእግዚአብሔር መንግስት ፈልጉ ተብሏል ተብለን ተመረናል። እዛኛው ቤት እናንተ የት እንደተማራችሁ ታገኙታላችሁ። እዛኛው ቤት ስል እኔ ተማርኩትን ስለማቅ ነው። የእግዚአብሔር መንግስት አስቀድማችሁ ፈልጉ፣ ሌላው ይጨመርላችኋል ማለት ግን የእግዚአብሔርን መንግስት መፈለግ በዛ መንግስት ያለውን ስርዓት፣ በዛ መንግስት ያለውን ክብደት፣ ቅባት፣ መለኮታዊ ኃይል፣ የእግዚአብሔር ሙቭመንት፣ የእግዚአብሔር ኃይል። አንድ ሰው ጮህ አሜን ይበል ባካችሁ። አሜን። ባህሏን የእግዚአብሔር መንግስት በቃ የምትተዳደሩበት አይዲ ካላቫሺ ካሮቫ በያዳማ ሳፕሪያ። እሱ ምን በሉ ፈልጉ። አየ በዚህ ዓለም ቆፍረ ከመታገኝ ይልቅ በእግዚአብሔር መንግስት ዓለም በተጽዕኖ መውረስ የምትችልበት አቅም ማግኘት ማለት። አሜን።
እሱን አቅም ነው እሱ ደግሞ ሲስተም ነው ሚነካ ነገር አይደለም እንጂ ደሃ ሽባ ሆነ ኑር ማለት አይደለም አስቀድሜ እግዚአብሔር መንግስት መፈልጋል አሁን እኔ መንግስቱን ፈልጋል የምፈልገው በመንድነው ሁሉም የመንግስቱ ስርዓት እንዲገባ ይፈልጋል ሲያጠገባቸው ያለው ሰው ሁሉም እንዲገባ ይፈልጋል በሉት ሁሉም እንዲገባኝ ይፈልጋል በገባህለት በሉት በገባህለት በሷ መኖር ትጀምራለህ በሷ መኖር ትጀምራለህ በሷ መኖር ስትጀምር በሉት በሷ መኖር ስትጀምር የሚጨመረው ነገር የሚጨመረው ነገር ጠርተው ሳይሆን እቤት ገብቶ ታገኛለህ እቤት ገብቶ ታገኛለህ አሜን አንድ ልዩነት ልንገራችሁ በዚህ ፍጥረታ ያለም ውስጥ ስራ ምን ትላለ ተበለጽጋል ጥሩ ነው መስራት ለስራት ትለግሙ ይላል ግን ካፍ ሳረጋችሁ በእግዚአብሔር መንግስት ውስጥ ያለ ሐሳብ ይኑራችሁ ትበለጽጋላችሁ አሜን እዚህኛው ስትመጡ አስቡ ነው ማለት ፊልጵስዩስ ላይ ጭምትነት ያለበትን እግዚአብሔር የሆነውን ከፍ ያለውን እግዚአብሔር የሆነውን ነገር አስቡ ስለዚህ አስቡ ትበለጽጋላችሁ ቆፍሯ ጥሩ ነው ለዚህ ዓለም ከፍ ብለን ስናስበው እንደዛ አይደለም እጆቻችሁን አንሱ እስቲ ለዚህ ነው ሁሉ ጊዜ የምትናፍቋት ተንበርክካችሁ የእግዚአብሔር መንግስት ስርዓት እንድትመጣ ጸልዩ አለ ጌታ ሃቻራባሲያ ክላፕሮኮዲያ ሲጆቻችሁን አንሱና መንግስት ትምጣ በሉ መንግስት ትምጣ 106 ጊዜ በአዲስ ኪዳን ብቻ ተጽፏል ስለ እግዚአብሔር መንግስት ብዙ ነገር ያየው ነው ሳይ ኦልሞስት በቃ ብዙዎቻችን ሃይማኖተኛ ሆነን ነው የኖር ነው ራሱ እግዚአብሔር አምላክ ይባረክ አሜን እንኳን ደስ አላችሁ አሜን የዚህ መንግስት ዜጋ ናችሁ አሜን ዜጋ ከሆናችሁ እግዚአብሔር መንግስት ውስጥ ደግሞ ንጉሱ ለእናንተ የሚገባውን ነገር ከፍታውን ክብሩን ታላቅነቱን አዘጋጅቶላችኋል አሜን ሁላችሁም ትወርሳላችሁ አሜን ሁላችሁም ትቀበላላችሁ አሜን ሁላችሁም ከፍታ ላይ ትወጣላችሁ አሜን ለዚህ ነው እግዚአብሔር አምላክ የከፍታና የክብር አመት ነው 2017 ሲባል በዚህ የመንግስቱ ስርዓት ውስጥ የተቃኘ ማንኛውም ሰው ከፍ አለ ማለት አይችልም አሜን አለመክበር አይችልም አሜን ዛሚና ዱቭራሺክላ ፕራካዲያማ እዚች የእግዚአብሔር መንግስት ውስጥ ብቻ ነው ይህ መለኮታዊ ቅባት የሚንቀሳቀሰው አሜን ለዚህ ነው የእግዚአብሔር መንግስት እየሰበከ የታመሙትን እየፈወሰ አጋንንትን እያወጣ በኢየሩሳሌም ሁሉ ምን ይል ነበር ይዞር ነበር የሚዞርበት ዋንኛ ምክንያት የእግዚአብሔርን መንግስት ስለሚሰብክ ነው አሜን ላማኒካ ሮቫሺክላ ፕራካዲያማ እጆቻችሁን አንሶ እዚች መንግስት ውስጥ ቅባት አለ አሜን እስኪ አንድ ሰው ጮሆ እዚህ መንግስት ውስጥ በሉ እዚህ መንግስት ውስጥ የእግዚአብሔር ቅባት አለ በሉ የእግዚአብሔር ቅባት አለ እዚህ መንግስት ውስጥ በሉ እዚህ መንግስት ውስጥ መለኮታዊ ኃይል አለ መለኮታዊ ኃይል አለ እዚህ መንግስት ውስጥ በሉ እዚህ መንግስት ውስጥ ይቺን መንግስት የሚያስተዳድረው ይቺን መንግስት የሚያስተዳድረው እግዚአብሔር በእያንዳንዳችሁ ለእያንዳንዳችን እጅ ላይ ያስቀመጠው ቅባት አለ ኃይል አለ ክብር አለ መንፈስ አለ አሜን አንድ ሰው እጆቹን ያንሳና 2017 በሉ 2017 ከሌላው በተለየ ሁኔታ አንጸባርቃለሁ እስኪ ዝም ብለ ተናገሩ ከሌላው በሉ እስቲ ከሌላው በተለየ ሁኔታ አንጸባርቃለሁ የተለየ ነገር ይታይብኛል የተለየ ኃይል ይታይብኛል አሜን እግዚአብሔር መንግስት ውስጥ ያለ ስርዓት የገባው ሰው ለምኖ ሳይሆን አዞ ይኖራል አሜን ጆቻችሁን አንሶ የተከፈተ በር እናገራለሁ በህይወቴ ላይ
በህይወቴ ላይ በሚሄድበት መንገድ ሁሉ ዝግበሮች አያጋጥሙኝ አላየው ከመድረሴ በፊት በሮቹ አውቀው ይከፈቱልኛል አሜን አውቀው ሰዩ ገና ይከፈቱላል አሜን ይከፈትልሻል አሜን ይከፈትላችኋል አሜን ሰዩ ገና ይከፈትልሃል አሜን ኢየሱስ የተባረከው አሜን ባንዳንድ ዓለም ሲቲዝን ይሆናችሁ በዚህ በኩል ቪዚተር ይሆናችሁ በዚህ በኩል ትባላላችሁ ስትሄዱ ጎብኚ ከሆናችሁ በጎብኚ መንገድ ትመረመራላችሁ ትጠየቃላችሁ ሲቲዝን ከሆናችሁስ በዚህ በኩል ትባሉና ፓስፖርታችሁን አውጥታችሁ ስታሳዩት በሩ እያለ ይከፈታል አሜን ይገርም ነው ስታሳዩ ገና እያለ ይከፈታል አሜን እያለ ይከፈታል አሜን እዚህ ጋር ደግሞ ስትመጡ ማናንተ ለምንድን ነው ሀገራችን የመጣው ስንት ቀን ትቆያለ ይጠይቋቸዋል ስንት ቀን ነው የምትቆየው መናገር አለባችሁ አይ ለ10 ቀን ነው የመጣሁት ማጋ ነው መታርፈው ወይ ሆቴል ትላላችሁ ወይ የጋበዛችሁን ሰው ትጠራላችሁ ትጠየቃላችሁ ለምን ዜጋ አይደላችሁ ዜጋ ስትሆኑስ ሃሌሉያ እንደዚህ ተመጣና ዜጋ ስትሆን ጌቱ ራሱ ጌቱ የተዘጋው በር ፓስፖርታችሁን ይዛችሁ ፒው ስታረጉት ፒው ማግባችሁ ጥያቄ የለም የእግዚአብሔር መንግስት ዜጋ ስትሆኑ ደግሞ እንደዚህ ነው በሩ አውቆ አሜን እንደ ስትሬንጀር እንደመጤ አትጠየቅም አትቻካፊላ ነው ፍራካፓዲያ ካስቶፍራ አንድ ሰው ጮሆ አይጠየቅም በሉስቲ አይጠየቅም ዜጋ የሆነ በሉስቲ ዜጋ የሆነ አይጠየቅም በሉ አይጠየቅም እና ለዚህ ነው አንዳንዶች ይገቡና ስልችት ሲላቸው በቃ ዜጋ መሆን አለብኛል ካንትሪ ቀይራሉ ከተመቻቸው ካንትሪ ከዛ ደግሞ እዛ ዜጋ ለመሆን አጥና ትባላል ታጠናና ገና ከአምስት ምናምን አመት በኋላ ይፈቀድልሃል ከዛ ዜጋ ትሆናል ዜጋ ስትሆን ከነበሩት ሰዎች እኩል መብት ይኖርሃል ከነበሩት አሜን እንኳን ደስ አላችሁ አሜን እዚህ ያላችሁ በጠቅላላ አሜን የእግዚአብሔር መንግስት ዜጎች ናችሁ አሜን ኢየሱስ ክርስቶስን አንድ ሱናሚዎች ሴት መጣችና እባክህን ብላ ለመነች ይላል እግሩ ስር ወድቃ ይላል እንደዚህ ያያትና የልጆችን እንጀራ ለውሾች እሰጥ ዘንድ አይገባኝም አላት ውሾችም እኮ ከጌቶቻቸው የተረፉ በእስራኤል እንዲህ ያለ እምነት አለ ለምና ምናምን ነው ይወስል ለልጆች ግን የተዘጋጃል እናንተ ወይኔ አሜን ልጆች ናችሁ አሜን ከዚህ በኋላ ያለቀሳችሁ አይደለም እያዘዛችሁ አሜን ካናይ ፕሮፌሳይ ተንብየ እግዚአብሔር ሰው ካናይ ፕሮፌሳይ ፕሮፌሳይ ማን ኦፍ ጋድ ትንቢት ልናገር ወይ ተናገር እግዚአብሔር ሰው ከዚህ በኋላ እያንዳንዳችሁ የምትፈልጉትን ስታዙ ይመጣል አሜን ለማዘዝ ምን ያስፈልጋል ዜጋ መሆን አሜን በኢየሱስ ክርስቶስ አምናችሁ ደፍቅሩ ልጅ መንግስት የፈለሳችሁ በኢየሱስም የእግዚአብሔር መንግስት ወራሾች ናችሁ የእግዚአብሔር መንግስት በእናንተ አለች በዚህ ግዛት ውስጥ ኖሩ ለምናችሁ ሳይሆን አዛችሁ ትኖራላችሁ አሜን አንድ ሰው ጆቹን አንስቶ ይከፈት ይባል ይከፈት ይከፈታል አሜን ይሰበር በሉ ይሰበር ይሰበራል አሜን አንድ ሰው አሜን ግን ይያለኝ አይደለም አሜን የገባው ሰው ጮህ አሜን ይባል አሜን በ2017 በሉ በ2017 የተናገርኩት ይፈጸማል ያልኩት ይመጣል ወደኔ እንኳን ያልኩት በሉ ያሰብኩትን እግዚአብሔር ይሰጠኛል ተመኘሁትን በሉ የተመኘሁትን እግዚአብሔር ይሰጠኛል አሜን ወደ እግዚአብሔር መንግስት የሚሆኑ ሁሉ ምኖች ናቸው የእግዚአብሔር መንግስት ወራሾች ናቸው አሜን ደግሞም በክርስቶስ ኢየሱስ ምንድናቸው ጻድቅ ናቸው አሜን እስኪ አንድ ሰው ጮሆ ጻድቅ ነኝ ይባል ጻድቅ ነኝ እግዚአብሔር ቃል ሲናገር ለሃጢያን ይላል የፈሩት ይመጣባቸዋል yes
ለጻድቃን ግን የተመኙት ይሰጣቸዋል። አሜን። የእግዚአብሔር መንግስት ዜጋ ከሆናችሁ ጻድቃን ናችሁ። አሜን። ጻድቃን ከሆናችሁ ደግሞ ምኞታችሁ ይሰጣቸዋል። አሜን። እጆቻችሁን አንሱ። እንኳን የተናገርኩት በሉ። እንኳን የተናገርኩት የተመኘሁትን እቤቴ አየዋለሁ። ጓዳዬ ገብቶ አየዋለሁ። ህይወቴ ውስጥ አየዋለሁ። ኑሮዬ ውስጥ አየዋለሁ። መንገዴ ላይ አየዋለሁ። ሩጫዬ ላይ አየዋለሁ። ምክንያቱም በሉ እግዚአብሔር አምላክ ንጉሱ ያስወረሰኝ ርስት የሰጠኝ እርሱ ጌታዬ በ2017 የከፍታና የክብር አመት ነው ብሎኛል። አሜን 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 ሆነ አሜን። እኛ የምንጠብቀናል የልጁን መልክ እንደ መስታወት ያንጸባረቀን ከክብር ወደ ክብር ነው። እሚገርመው የእግዚአብሔር መንግስት ዜጋ የሆነ ሰው ከሆነ ውርደት ወደ ክብር አይደለም፣ ከክብር ወደ ክብር ነው። የገባችሁ ለታከብራችኋል። ከዚህኛው ክብር ግን ሌላ የተሻለ ክብር። አሜን። ከዚህኛው ክብር ወደ ሌላ ወደ ተሻለ ክብር። አሜን። ራሱ ከፍታችን የሚነጻጸረው ራሱ ከውርደት ወደ ክብር ሳይሆን ከክብር ወደ ክብር ነው የሚነጻጸረው። አሜን። ሌላ ክብር እዚህ አለ። ሌላ ክብር ከዚህኛው ክብር ይሄኛው ክብር ይበልጣል። አሜን። እንድትል እንጂ አሜን። እጆቻችሁን አንሶ የድህነት ሸማ ከላያችሁ ላይ የተቀደደ ይሆን። አሜን። እግዚአብሔር በክርስቶስ ኢየሱስ ያልሰጣችሁን ሸማ ከላያችሁ ላይ ቀደድኩት። አሜን። አስተሳሰባችሁ በኢየሱስ ክርስቶስም ከድህነት የተለየ ይሆን። አሜን። ከጨለማ የተለየ ይሆን። አሜን። ከኢግኖራንስ የተለየ ይሆን። አሜን። በኢየሱስም ከፍታ ብቻ። አሜን። ክብር ብቻ። አሜን አሜን አሜን። እጆቻችሁን አንሱ። ማዲያ ቮክሊ ፕራዲያም እናንተ የነቢያት ልጆች፣ እናንተ በትንቢት መንፈስ የተወለዳችሁ፣ አሜን። የመጨረሻው ዘመን በረከቶች፣ አሜን። ከክብር ወደ ክብር፣ ከከፍታ ወደ ከፍታ፣ አሜን። ከአንድ ከፍታ ወደ ሌላ ከፍታ ስትሄዱ አያል። አሜን። የሆነ ካምፓኒ ውስጥ አንቺ ኢቭን ተቀጥረሽ እንኳን ከገባሽ አንቺ ከገባሽበት ጀምሮ ያ ካምፓኒ ያድጋል። አሜን። ከዛ እቺ ልጅ ካገኘው ጀምሮ ተቀየረ። ኦኬ። ለምን የሆነ ነገር ሼር ከሷ ጋራ። አሜን። አንድ ሰው አሜን አላለም? አሜን። በገባችሁበት ቦታ ሁሉ እንደ ዮሴፍ የገባችሁበት ቦታ መባረክ ይጀምራል። አሜን። ዮሴፍ ምንም የለውም፣ አባትም እናትም የለውም። የተሸጠ ሰው ነው፣ ገንዘብ እጁ ላይ የለም። ነገር ግን ዮሴፍ ጲጢፋራ ቤት ገብቶ መኖር ከጀመረ ጀምሮ እግዚአብሔርም ስለ ዮሴፍ የጲጢፋራን ቤት ባረከ ይላል። ጲጢፋራም አወቀ ይላል በቤቱ በመንግስቱ ላይ ሾመው እንደሚል። እናንተ የረገጣችሁበት ቦታ ሁሉ ለሌላው በረከት ይሆናል። አሜን። አንዳንድ ጊዜ አንዳንድ ሰው ከርስድ ነው፣ የተረገመ ነው። አንዳንድ ሰው ትዝ ይላችሁ እንደሆነ ኢዮርባም ለእግዚአብሔር ባልተገዛ ጊዜ እግዚአብሔር አምላክ መንግስትን ከሚገባቸው ቀምቶ ለሱ ሰጠው። እሱ ግን በእስራኤል ቤት ውስጥ የማይገባ ጣዖት ሰርቶ ህዝቡን አሰሰነ። እግዚአብሔር ተቆጥቶት ነበርና ኢዮርባም ልጁ ታመመ፣ ሂጂ እስቲ ጠይቂ ያላት ሚስቱን። ስትገባ ከርስ ነው የሚያየው ፕሮፌቱ። እንደዚህ አይቶ የኢዮርባም ሚስት ሆይ ስለምን ተሸፋፍነሽ መጣሽ? በልጁ የሚሆነው ልንገርሽ አላት ይላል። እና ከርሱን ሲነግራት አንቺ እግርሽ ከተማ እንደደረሰ ልጁ ይሞታል አላት። ዊች ሚንስ የእሷ እግር የተረገመ ነው። የአንዳንድ ሰዎች እግር እንደዚህ ነው። እነሱ ሲገቡ የሚሞት ነገር ይበዛል። ቢዝነሱ ፓራላይዝድ ይሆናል። ገንዘቡ ሽባ ይሆናል። ቤቱ ሽባ ይሆናል። ሞት ይመጣል። ለምን? እግራቸው ከርስድ ነው። ያንተ ግን በ2017 ሻካቲ የላከው ራፋጋዲያ
ሪፓካቴ አባሳፋ እግሮች በደረሱበት ቦታ ሁሉ እንደ ዮሴፍ በረከታ ያለ አሜን። ምን ነው አሜን የሚለኝ ሰው ጠፋ ዛሬ? አሜን። እግሮቼ በሉ እስቲ እግሮቼ የተቀቡናቸው የተቀቡናቸው በደረስኩበት ቦታ በደረስኩበት ቦታ መርዶ አይሰማም መርዶ አይሰማም ቢዝነስ ያድጋል ቢዝነስ ያድጋል ሰው በህይወት ይኖራል ሰው በህይወት ይኖራል ማፍራት ይሆናል ማፍራት ይሆናል ማበብ ይሆናል ማበብ ይሆናል ማደግ ይሆናል ማደግ ይሆናል አሜን አሜን። አጠገባችሁ ያለውን ሰው እንደዚህ ያያችሁ ስለ እኔ በሉት ስለ እኔ 2017 2017 የሆነ ሰው የሆነ ሰው የሆነ አካል የሆነ አካል የሆነ ከተማ የሆነ ከተማ መባረክ ይጀምራል ይመበረክ ነገሩት እኔ ስለ እኔ በሉት መባረክ ይጀምራል ስለ እኔ በሉት ስለ እኔ የሆነ ቦታ የሆነ ቦታ የሆነ አካባቢ የሆነ አካባቢ የሆነ ቤት የሆነ ቤት የሆነ ከተማ የሆነ ከተማ መባረክ ይጀምራል መባረክ ይጀምራል ምክንያቱም ምክንያቱም እግሬ እግሬ የተቀባ ነው የተቀባ ነው እጄ እጄ የተቀባ ነው የተቀባ ነው ስራዬ ስራዬ የተቀባ ነው የተቀባ ነው ሃሌሉያ አሜን። መርገም በእናንተ ላይ ይሰራል መርገም ባጭ ላይ ይሰራል አሜን። መርገም በእናንተ ላይ ይሰራል አሜን። እኔ በሉ እስቲ ራሴ በረከት ነኝ በሉ ራሴ በረከት ነኝ አሜን። ደስ የሚለው ነገር በአማርኛ በረከት የሚባለው ለወንድም ለሴትም ስም ነው። አጠገባችሁ ያለን ሰው እዩትና በረከት በሉት በረከት። አዎ ስምሽ ነው በረከት። ሃካዲያ ቦሳ ፕሪዲያማ አሜን። በረከት በረከት። አጠገባችሁ ያለን ሰው እያየ ሆነ አንተ በረከት በሉት አንተ በረከት። ለቤተ ክርስቲያን በረከት ሆናለህ አሜን። ለአገልግሎቱ በረከት ሆናለህ አሜን። ለከተማ በረከት ሆናለህ አሜን። ለቤት በረከት ሆናለህ አሜን። ለስራ በረከት ሆናለህ አሜን። ለንግድ ቤት በረከት ሆናለህ አሜን። ለትምህርት በረከት ሆናለህ አሜን። በረከት ሆኛለሽ አሜን። በከተማ ብሩካን ናችሁ አሜን። በእልዋ ብሩካን ናችሁ አሜን። በጎተራ ብሩካን ናችሁ አሜን። በከብትርቢ ብሩካን ናችሁ አሜን። በቢዝነስ ብሩካን ናችሁ አሜን። በየ ኢየሱስን በረከት ናችሁ አሜን። እኔ አንተም በሆን ምን ልጀምር ምን ልጀምር ይያልኩ ነው ማስበው ራሱ አሜን አሜን። አሁን በ2017 ምን ልጀምር ምን ልጀምር? ምክንያቱም እግዚአብሔር ተናግሮብኛል የጀመርኩት ነገር ሁሉ ይሳካልኛል። ምን ልክፈት ምን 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 ልክፈት ምን ልክፈት ምን ልክ አራንድ ሰው ዘሎ አሜን ይበል አሜን። የሆነ ቦታ ተቀጥራችሁ ምሰሩ እናንተ እዚህ እየሰራችሁ ለእናንተም ይሰራላችሁ ሌላ አሜን። ሌላ ድርጅት ሌላ ቦታ አሜን። ሌላ የሚከፈት ነገር አለ አሜን። የተሻለ ነገር ይሆናል አሜን። መቼ? 2017 ሲጀምር አሜን። ስለተከታተላችሁን እናመሰግናለን። ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። frequency 11605 symbol rates 45000 polarization horizontal እንዲሁም ሁልጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አንኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1
ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 አጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ